አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የካሊዳ በዩቲዩብ ቻናል ተሰብስቦቼ በያላችሁ በሰላማችሁ በዝዝት ይበልልኝ። ዛሬ ይዤላችሁ መጣውተኝ ብዙ ልጆች በኮሜንትም ሆነ በተለያየ ሶሻል ሚዲያ ላይ ስልኬ ተበላሸብኝ፣ ስልኬ ታሰረብኝ፣ ስልኬ ተጠለፈብኝ፣ ስልኬ ሆነ ቻርጅ አለቀብኝ፣ ስልኬ እንደዚህ ሆነብኝ ያላችሁ ኮሜንት ላይ ሆነ ጥያቄም ታቀርባላችሁና ዛሬ አንድ ቀለል ያለ መፍትሄ ላሳያችሁ። ቀጣ ወደ ሴቲንግ ትገባላችሁ። ሴቲንግ እንዲገባችሁትኝ በየወሩና በየሳምንቱ የምታስተካክሉት ራሱ እንዲያስተካክላችሁ ማለት ነው። ቻርጅሩም ሆነ የታሰረ ነገርም ካለ ያን የታሰረው እንዲፈታ የሆነ ነገር ሆኖ ከሆነ ብቻ ራሱ እንዲስተካክላችሁ ቀጣ ከስልካችሁ እንደገባችሁት ሴቲንግ ላይ ከዚያ በዚህ መልኩ አመጣላችሁ ወጥ ያንሽራታችሁ በመጨረሻ ላይ አሁን የኔ ሲስተም አፕዴት ነው የሚለው ስልኬ ሃዋዊ ነው አሁን መጠቀመው የና ሳምሰንግ ከሆነ ደግሞ ቀጣ ምንድነው የሚለው ሶፍትዌር አፕዴት የሚል በዚህ መልኩ ያመጣላችኋል ማለት ነው። ሃዋዊ ያዛችሁ ደግሞ እዚህ ጋር ሲስተም አፕዴት ይላል። ከዛ ይሄን ሶፍትዌር አፕዴት የሚለውን ትመጣላችሁ እንደዚህ ያመጣላችሁ ቀጣ የታይ አንድ ጊዜ መታታረጉታላችሁ። ከዛ ይቆጥራን ራሱ እንደዚህ መቁጠር ይጀምራል። ነው እዚህ ዳውንሎድ ኢንስታል የሚለውን በመታሁን እየቀዳ ስለሆነ ይቋረጣን እንጂ ቀጣ አሁን የኔ ራሱ ሶፍትዌር አፕዴት አድርገው ብሎኛል ስልኬ ማለት ነው። ቻርጁም ሆነ የተለያየ በየጊዜው ከሸሪካው የሆነ ነገር ያደርጉታል የዚህን የስልካችን እንትን ማለት ነው። ወይም ፉል ሲል ወይም ደግሞ የሆነ ነገር ሲያልግ ብቻ የሆነ ችግር ሲፈጠር ሶፍትዌር አፕዴት አድርጉትኝ። ከዚያ ቀጥታ ስልካችሁ ምን ይሆናል ራሱ ይስተካከላል ማለት ነው። ሌላም ደግሞ እዚህ ጋር እዚው ቀጥሎ ደግሞ ላሳያችሁ ከዚው እንደገባችሁት ሌላ ሪስት የሚለው እዚህ አለ። ከዚያ ኔትወርክ ራሱን ቢካላችሁ ሪስት ኔትወርክ የሚለውን ሪስት አል ሴቲንግ የሚሆን ብቻና አሁን ስልኬን እንዳለ እንዳድስ ያደርገዋል። እዚህ ደግሞ ቁጥር ምናምን ከበዛብኝ ደግሞ እንደዚህ አፕሊኬሽኖቹ ሁሉ ነው መለምለም አድርጎ ስልኬን ልክ እንዳድስ አድርጎ ያመጣዋል ማለት ነው። በዚህ መልኩ ስልካችሁን አስተካክሉ። ማንንም ሳትጠይቁ ስልካችሁን በየጊዜው ራሳችሁ አሳምራችሁ ማዝ ትችላላችሁ ሳትቸጋገሩ ሳያልግባችሁ ማለት ነው።